ሰላም ጤና ይስጥልኝ ጓደኞቼ፣ የምወዳችሁ የማከብራችሁ። አዲስ ነው የከፈትኩት፣ አታውቁኝም። ከዚህ በኋላ እንተዋወቃለን ብዬ ተስፋ አደርጋለሁኝ። ያው የማቀርበው ነገር ደስ ካላችሁ፣ ከተመቻችሁ ላይክ፣ ኮሜንት እና ሰብስክራይብ እያደረጋችሁ ወደፊት እንተዋወቃለን ብዬ ተስፋ አደርጋለሁኝ። መቅደስ እባላለሁ። አሁን የማቀርብላችሁ አጠር ያለች ግጥም ነው። ይህንን የዩቱብ ቻናሌን ኢትዮ ጃጎ የሚለውን የዩቱብ ቻናሌን ሰብስክራይብ ኮሜንት እያደረጋችሁ ያላችሁን ማስተያየት የምታርሙኝም ነገር ካለ እያረማችሁኝ እየተማርን አብረን እንዘልቃለን። እኔ የራሴን ሲሰሙኝ አንዳንድ ነገር ሲሰማኝ የምገጥማቸውን ግጥሞች ነው የራሴን ግጥም ነው የማቀርብላችሁ። ሁላችሁንም በሀገር ውስጥም ያላችሁ በውጭ ሀገርም ያላችሁ ትውልደ ኢትዮጵያንና ኢትዮጵያንስ በሙሉ በጣም እወዳችኋለሁ፣ አከብራችኋለሁ። የቅድስት ድንግል ማርያም ልጅ ልዑል እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ብርታቱን ይስጣችሁ። ያሰባችሁት ያለማችሁት እንዲሳካላችሁ እመኝላችኋለሁኝ። እግዚአብሔር አምላክ ልዑል እግዚአብሔር እሱ በጣም አዛኝ ሩህሩህ ነውና ያሰባችሁትን አሳክቶላችሁ በጤና በያላችሁበት፣ ከፈለጋችሁም ወደ ሀገር ውስጥም ተመልሳችሁ መኖር የምትፈልጉም ሀሳባችሁ ብቻ የተመኛችሁት እንዲሳካላችሁ ተመኘሁኝ። ዛሬ ለመተዋወቅ ያክል አጭር ግጥም አቀርብላችኋለሁ። የግጥሜ ርዕስ ሀገር ማለት ለኔ ይላል። ሁሉም ሰው ሀገር ማለት ለየራሱ የሚሰጠው ትርጉም አለ። ሁላችንም ለሀገራችን የምንሰጠው ትርጉም አለ። እኔ የራሴን ትርጉም እሰጣችኋለሁ፣ እናንተ ደግሞ የራሳችሁን ትርጉም ከታይ ጻፉልኝ። በጣም ነው የማከብራችሁ። አሁን ወደ ግጥሜ ልሂድ። ሀገር ማለት ለኔ ቦርቄ ያደግኩበት ሜዳው ሜዳና ጋራው ነው። ውሃን ጠጥቼ የቦረኩበት ነው። ደብተሮችን ይዤ የተማርኩበት ነው። የትውልድ ቦታዬ የእምነት ማህተቤ ነው። የትብት መቃብሬ ስፍራና ቦታ ነው። በፍቅር ያሳደገኝ ምስኪኑ ሕዝቤ ነው። ሀገር ማለት ለእኔ ትርጉሙ ይሄ ነው። ንገረኝ በሞቴ ሀገር ማለት ላንተ ሀገር ማለት ላንቺ ትርጉሙ ምንድን ነው? ንገረኝ በሞቴ ሀገር ማለት ላንቺ ሀገር ማለት ላንተ ትርጉሙ ምንድን ነው? የምወዳችሁና የማከብራችሁ የሀገሬ ልጆች ኢትዮጵያንስ በሙሉ ሰው የሆናችሁ በጣም ነው የማከብራችሁ። ላይክ፣ ኮሜንት፣ ሰብስክራይብ አድርጉ። እስከሚቀጥለው ጊዜ ድረስ እዚህ ላይ ያበቃው። ቻው። ዛሬ ለመተዋወቅ ያክል ነው። ሰላም።